ሹዋርማ ተመልከቱት ኮሌክሽን ራፕ ቦርድ ይባላል እንደ ቺከን ቱና ቢፍ ናይል ፐርች ሳይዱ ላይ ኦቨን ፍራይስ ዋፍል ፍራይስ ፓስታ ሼል ሳላድ እና ሁለት አይነት ሶስ አለው ፖርሽኑም ለአራት ሰው የሚበቃ ነው ሌላ ለየት ያለ ነገር ያየት ሆት ግሪል ሚክስ ይባላል ይሄኛው ደግሞ ሮስተድ ቺከን ድራምስቲክ ቢፍ ኮፍታ ናይል ፐርች ፍራይድ ቺዝ እና ኦቨን ፍራይስ ሳይዱ ላይ ደግሞ ፓስታ ሼል እና ሁለት አይነት ሶስ አለው ፖርሽኑም ከአራት እስከ አምስት ሰው የሚበቃ ነው ከስሩም እሳት ስላለው ሳይቀዘቅዝ መቆየት ይችላል ቦታው 22 ከበድሪያ ሲቲ ሞል ጀርባ ትሪፕል ኢ ሆቴል 9 ፎቅ ጋቢ ባር ላይ ሲሆን የሚከፈተውም ከ9 ሰዓት በኋላ ነው የተለያዩ ፕሮግራሞችም ካሏችሁ ምን ቦታ ይመስላችኋል ይሁሉም ወካ ካፕሽን ላይ አለላችሁ